سندك علاماتشن يا باتوچاچن يا ناتوچاچن گدل يا نصانت يا لوالاينت نا يا مسواتنت وانا مليا نو سيلو پريزيدنت سالورگ زوري گلصوم 16ኛው የሰንደቅ ዓላማ ቀን የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ለሉዓላዊነታችን ዋስትና ነው በሚል መሪ ሐሳብ የተከበረ ሲሆን ፕሬዝዳንት ሳህለወርቅ ዘውዴም በመርሃ ግብሩ ተገኝተው መልእክት አስተላልፈዋል። በመልእክታቸውም ሰንደቅ ዓላማችን ስለ አባቶቻችንና የእናቶቻችን ገድል የነጻነት የሉዓላዊነትና የመስዋዕትነት ዋና መለያ ነው ብለዋል። የኢትዮጵያ ነጻነትና አንድነት ለማስጠበቅም አባቶችና እናቶች ከፍተኛ ዋጋ መክፈላቸውን ጠቅሰዋል። ለሰንደቅ ዓላማ ቀን ክብር የሚሰጠው ዛሬ ብቻ ሳይሆን 365 ቀናት እንደሆነ አስገንዝበው ማንኛውም ኢትዮጵያዊ በየትኛውም ቦታና ጊዜ ለሰንደቅ ዓላማ ተገቢውን ክብር የመስጠት ግዴታ እንዳለበትም አሳስበዋል። ሰንደቅ ዓላማ የሚያስተሳስረን ነው ብለናል። ስለሆነም አገራችን ያንዱ ደስታ የሌላው ያንዱ ሀዘን የሌላው የሚሆናበት ሀገር እንዲኖረን ያመቻቻል። እንደሚታወቀው አንድ ሀገር አንድ ህዝብ ሲጎዳና ብዙዎች ሲያልቁበት ከፍተኛ ሀዘን የሚገለጽበት ዓለም አቀፍ አሰራር ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ በማድረግ ነው። የሁላችንንም ስሜት የሚገልጽ ነው። ሰንደቅ ዓላማ ይህንን ያህል ቦታና ስልጣን ደረጃ ያለው ነው። ይህንና ይህንን በመሰሉ ምክንያቶች የሰንደቅ ዓላማን ቀን በማክበር በህብረተሰቡ ዘንድ እንዲሰርጽ ማድረግ የዕለት ተዕለት ተግባራችን መሆኑን በድጋሚ ለማስገንዘብ ወዳለሁ። ተመልካቾች ሁነት የተከታተለችው ባልደረባችን ፍቅርተ ከበደና ተጨማሪ መረጃ ልትሰጠንም በቀጥታ መስመራችን ላይ ትገኛለች። ፍቅርተ መረጃዎችሽን ልታቀብኝ ትችያለሽ? አመሰግናለሁ ኃይለ ኢየሱስ። እንዴት ሁላችኋል ተመልካቾቻችን? በዛሬው ዕለት 16ኛው የሰንደቅ ዓላማ ቀን በህዝብ ተወካዮች ምክር ቤት ተከብሮ ውሏል። እንግዲህ በዛሬው ስነ ስርዓት ላይ በርካታ ሁነቶች ነበሩ። የተለያዩ እንግዶችም እዚህ ተገኝተው ነበረ። ፕሬዝዳንት ሳህለወርቅ ዘውዴ፣ የፌዴሬሽንና ህዝብ ተወካዮች ምክር ቤት አፈ ጉባኤዎች፣ እንዲሁም አባሎች፣ ጥሪ የተደረገላቸው እንግዶች፣ እንዲሁም ደግሞ አባቶችም በዚሁ ሁነት ላይ ተገኝተው ነበረ። በዚህ ሁነት ላይ እንግዲህ ፕሬዝዳንት ሳህለወርቅ ዘውዴም መልእክት አስተላልፈዋል። በመልእክታቸውም እንግዲህ ሰንደቅ ዓላማ ላለፉት ዓመታት ስለ ሰንደቅ ዓላማ ሲከበር ስለ ምንነቱ፣ ስለ ትርጓሜው ብዙ ተብሏል። ሰንደቅ ዓላማ አንድ ቀን ብቻ ተሰይሞለት የሚከበር አይደለም። ዓመቱን ሙሉ 365ቱንም ቀን ስለ ሰንደቅ ዓላማ መናገር ይገባናል፣ እናከብረው፣ ፍቅር ልንሰጥ ይገባል ሲሉ ነው የተናገሩት። ከዚህ በተጨማሪ ደግሞ እንደሚታወቀው ወጣቶችና ህጻናትም ላይ ይህ የሀገር ፍቅር እንዲሁም ደግሞ የሰንደቅ ዓላማ ፍቅር እንዲኖር ለማስቻል መምህራን እንዲሁም ትምህርት ቤቶች ኃላፊነት አለባቸው። በእርግጥ ሁላችንም ይህ ነገር ቢኖርብንም በዋናነት ደግሞ እነዚህ አካላት መስራት ይገባቸዋል ሲሉ ተናግረዋል። ከስያሜም አንጻር እንግዲህ የተናገሩት ንግግር ነበረ። ብዙ ጊዜ በተለምዶ ሰንደቅ ዓላማ ከማለት ይልቅ ባንዲራ ማለት ይቀናናል። ይህ ግን አግባብ አይደለም። ቋንቋችንም እንደመሆኑ ሰንደቅ ዓላማ ብለን መናገር ይገባናል ሲሉም ተናግረዋል። ከዚህ በተጨማሪ ደግሞ ሰንደቅ ዓላማን እንግዲህ ስናነሳ በርካታ ነገሮች ነው የሚነሱት። የተለያዩ ልዩነቶች ቢኖሩብንም ግን ደግሞ ሰንደቅ ዓላማ የሀገር አንድ አካል ነውና ሀገራችን ናትና ሀገራችን መጠሪያም ነውና ሰንደቅ ዓላማን ከልዩነታችን በላይ አድርገን የእኛነታችን አድርገን ልንቆጥረው ይገባል። ፍቅርን፣ የሰንደቅ ዓላማ ፍቅርን፣ አንድነትን እንግዲህ በህዝብ ውስጥ ማስረጽ ይገባል ሲሉም ነው የተናገሩት። በዚህ ሁነት ላይ ቃለ መሐላም ተፈጽሞ ነበረ። እንግዲህ ቃለ መሐላው በዋናነት ለሀገር ሰላም፣ ለልማት ሁላችንም ልንሰራ ልንረባረብ ይገባል የሚል እንግዲህ ቃለ መሐላ ተፈጽሟል። የሰንደቅ ዓላማ መስቀልም ስነ ስርዓት ተካሂዷል። በዚህ ወቅት እንግዲህ ፕሬዝዳንቷ ባደረጉት ንግግር የቀደሙ አባቶቻችን በርካታ ነገሮችን በርካታ መስዋዕትነቶችን ከፍለዋል። ይህ የተከፈለልን መስዋዕትነት ደግሞ እንዲህ በቀላል የሚተው አይደለም እና ለዚህ ኃላፊነት ወስደን ሁላችንም በኃላፊነት መስራት አለብን። በርካታ የማያግባቡ ነገሮች ቢኖሩ እንኳን ይህንን አለመግባባታችን ወደ ጎን በማለት ሁላችንም በአንድነት በሰንደቅ ዓላማችን ስር ሆነን ሁላችንም በአንድነት በመግባባት በሰላም በፍቅር በውይይት መፍታት ይገባናል ሲሉም ነው እንግዲህ እሳቸው መልእክት ያስተላለፉት። በዚህ ዙሪያ የተዘጋጀውን እኔ ከዚህ ጋብዛለሁ። እኔ አበቃሁኝ። መልካም ጊዜ ይሆንላችሁ። ፍቅር ተከበደ፣ አመሰግናለሁኝ። እኛ ቀና ብለን እንድንሄድ
لهاجر كبرنا تكن انديهم لسندك علامة كبرنا فكر سيلو بزوج مسؤات مكفلاتشون عن زنجا تجرو تشاتشنن ماوك هما ماتشنن مردات سن شفافن بجلس ماسكمت يمفتيه في اللقاء يمجم مريو ارمجانو مدهانيت في اللقاءون مفتيهون مشاتقن ولاتشنن ميزو مقوازني تايك علينا بزيدمو النبرتابت ياغر بوداي ولاتشنن يملك اندمي ملكة عن زنجا የሁላችንም ሐሳብ አስተያየት አስተዋጽኦ ይካተት አሳታፊ ሲሆን እንድናውቅ ስንደረግ ኢትዮጵያ ለሁላችንም የምትመች አገር እናደርጋታለን ለማድረግም እንችላለን በአገር ጉዳይ የወደፊት ተፋንታ አስተያየት ሁላችንም ሊኖረን ይችላል ተደማምጠን ተከባብረን ከሄድንበት ማንደርስበት ምክንያት የለም አብረን ተባብረን ነው ይህችን ሀገር መገንባት የምንገነባት የምንጠብቃት ሰላሟን የምናስከብርላት ደም እንዳይፈስባት የምናደርጋት ለክሶና ሀዘን የማናበዛባት ለሰንደቅ ዓላማ መቆም ማለት ይህ ነው ንድፈ ሐሳብ በፍጹም አይደለም